የመቀሌዋ የግቢያችን የጦርነት ቃል አቀባይ ክፍል አራት የዶክተር ደብረጽዮን መጥፋትና የታጋይ ገብረ ጻድቅ መምጣት ብሩህ ዓለምነ ለአዲስ አድማስ እንደጻፈው የጦርነት ወጋችንን እንደቀጠልን ነው። ህዳር 7 ቀን 2013 መሳበልተን ሻይ እየጠጣን ሳለ ሁለት ተዋጊ ሚጎች በቅርብ ርቀት ሲበሩና የሆነ ራቅ ያለ ቦታ ሲደበድቡ ሰማን። ወዲያውኑ የሰፈራችን ሰዎች ከየቤታቸው እየወጡ መንገድ ላይ እየተሰባሰቡ ማውራት ጀመሩ። ስለሚጎቹ ሰው የመሰለው ነው ያወራል። አንዳንዱ ሚጎቹ የደበደቡት የአውቶቡስ መናኸሪያና የገበያ ማዕከል ነው ይላል። ሌላው መኖሪያ ቤቶችን ነው የደበደቡት ይላል። ተዋጊ ሚግ በመቀሌ ሰማይ ላይ በበረረ ቁጥር አንድ የማይቀርብ ወሬ ግን ተመታ ውድቃለች የሚለው የጀብደኝነት ወሬ ነው። እናም እነዚህ ሚጎች ኢያሜት ደርሷቸዋል። የትኛው እውነት እንደሆነ ባናውቅም የመንግስትም ሆነ የትግራይ ቴሌቪዥኖች በየቀኑ የድል ሰበር ዜና አላቸው። መንግስት በየቀኑ አዳዲስ ከተሞችን መቆጣጠሩን ሲነግረን የትግራይ ቴሌቪዥንም በየቀኑ የአብይን ክፍለ ጦሮች መደምሰሱን ይነግረናል። ህዳር 8 ቀን 2013 መከላከያ ሰራዊትና የአማራ ልዩ ኃይል በሁለት አቅጣጫ በደቡብና በምዕራብ ህወሓት ላይ እየወሰደ ያለውን እርምጃ በመቀጠል በደቡብ ጨርጨረንና መሆኒን በምዕራብ በኩል የመጣው ጦር ደግሞ ሽሬን በመቆጣጠር ወደ አክሱም እየገሰገሰ መሆኑን አስታወቀ። ህዳር 8 ቀን 2013 መከላከያ ኃይል የትግራይ ልዩ ኃይልና ሚሊሻ በሰላም እጁን እንዲሰጥ የተሰጠው የ72 ሰዓታት ወይም የ3 ቀናት የጊዜ ገደብ ማለቁን አስታወቀ። መንግስት ከዚህ ጊዜ ጀምሮ ህወሓት ላይ ከጦርነቱ በተጨማሪ የኢኮኖሚ ማዕቀቦችን መጣል ጀመረ። በዚህም የህወሓት ንብረት የሆኑ 33 የኢፈርት ድርጅቶች ለምሳሌ መስፍን ኢንዱስትሪያል፣ ድምፂ ወያኔ ቴሌቪዥን፣ ሜጋ ሳታሚ፣ ሱር ኮንስትራክሽን፣ ጉና የንግድ ስራዎች ድርጅት የባንክ ሂሳባቸው እንዳይንቀሳቀስ የአድዋና የአክሱም ተራሮችን የመሰለ ስትራቴጂካዊ ቦታዎች ላይ እንኳ ሳይቀር ልዩ ኃይላቸው የረባ ውጊያ ሳያደርግ ነው የተበታተነው። ጀነራሉ ይህንን ሲል በአእምሮ የመጣው ጦርነቱ ከመጀመሩ በፊት የህወሓት አክቲቪስቶች በፌስቡክ ሲጽፉት የነበረው ድንፋታ ነው። በተለይ ጳጉሜ 5 ቀን 2012 የመንግስት ሪፐብሊካን ጋርድ ወታደራዊ ትርኢት ሲያሳይ የተለጠፈው ፎቶ ስር አንድ የህወሓት አክቲቪስት የሰጠው አስተያየት አሁን ድረስ ትዝ ይለኛል። ወታደራዊ ትርኢቱን አየነው። ጋርዶቹ የያዙት መሳሪያም እጅግ ዘመናዊ ነው፣ ግን መቼ ነው ምን ማድረጋቸው ነበር ያለው አክቲቪስቱ። ሌላኛው ታዋቂ የህወሓት አክቲቪስት ደግሞ ቃል በቃል እንዲህ ነበር ያለው።
አሁን ባለን የዓላማ አንድነት አሳማኝ ኮስ ቆራጥነትና ወታደራዊ ቁመና ኢትዮጵያን ለማመርከክ ጥቂት ቀናት ገፋ ካለም ሳምንታት ቢወስድብን ነው። ይህ ጉራ ሳይሆን መሬት ላይ ያለ ሀቅ ነው። መከላከያ አክሱም ተቆጣጥሮ ያለው ሲል የትግራይ ሰራዊት ቃል አቀባይ ገብረ ገብረ ጻድቅ ግን አሁንም ጦርነቱ ገና ሁመራ ላይ እንደሆነና የመከላከያ ኃይልን ሁመራ ላይ እንደደመሰሰው ገለጸ። ከአምስት ቀን በፊት እንዲሁ መንግስት በራያ ግንባር ዋጃን ጥሙጋንና አላማጣን በመቆጣጠር ጨርጨርንና መሆኒን ለመያዝ ተቃርብ ያለው ሲል የትግራይ ቴሌቪዥን ግን በአላማጣ ግንባር ሁለት የአብይ መከላከያ ክፍለ ጦሮችን ደመሰስኩ ሲል ነበር። ለማንኛውም አብዛኛው የመቀሌ ህዝብ ከመንግስት ቴሌቪዥን ይልቅ የትግራይ ቴሌቪዥንን ያምናል። ኢቲቪና የአማራ ቴሌቪዥን መከላከያ በተቆጣጠራቸው ከተሞች ሽሬና አክሱም ላይ ያደረጉትን ቃለ መጠይቅ እያዩ እንኳን አብዛኛው የመቀሌ ህዝብ አሁንም ሽሬና አክሱም በመከላከያ መያዛቸውን አያምንም ነበር። ህዋትን ብቻ እንዲሰሙ ህዋትን ብቻ እንዲያምኑ ተደርገው ተሰርተዋል። ህዳር 12 ቀን 2013 በትግራይ ቴሌቪዥን የቀረቡት የትግራይ ሰራዊት ቃል አቀባይ ገብረ ገብረ ጻድቅ ልዩ ኃይላቸው ሁመራ ላይ የአብይን መከላከያ ኃይል እንደደመሰሰ ተናገረ። ቃል አቀባዩ ይህንን የሚለው መከላከያ ሰራዊት ሁመራን፣ ሽሬን፣ አክሱምንና አዲግራትን ተቆጣጥሮ እያለ ነው። ምንም እንኳ አብዛኛው የመቀሌ ህዝብ የትግራይ ቴሌቪዥንን የሚያምን ቢሆንም መንግስት በዚህ ሁለት ህዳር 12 2013 ያሰራጨው ዜና ግን ፍርሃት ለቆበታል። ዜናውም መከላከያ ኃይል አዲግራትን ሙሉ በሙሉ ተቆጣጠረ የሚል ነው። አዲግራት ከመቀሌ በመኪና የሁለት ሰዓት መንገድ ናት። የመቀሌ ነዋሪዎች የመከላከያ ኃይል ወደ መቀሌ መገስገሱ ያስፈራቸው መከላከያ ከመጣ ትግሬ የተባለን ሰው በሙሉ ይገድላል የሚለውን የህወሓት ፕሮፓጋንዳ ስላመኑ ነው። መቀሌ ላይ እንደዚህ አይነት የፍርሃት ድባብ በሰፈነበት ወቅት ነበር ሜሮን ሽንኩርት ለመግዛት ደጃችን ላይ ጉሊት ዘርግታ ወደምትቀመጠው ሰናይት ሄደችው። ሰናይት የ13 ዓመት ልጅ ስትሆን አምና በኮሮና ቫይረስ ምክንያት ትምህርት ቤቶች ሁሉ ከተዘጉ በኋላ ቀኑን ሙሉ የእናቷን ጉሊት ስትጠብቅ ትውላለች። ሰናይት ሁልጊዜ ስራዋን በፈገግታና በቅልጥፍና የምትሰራ ቢሆንም ዛሬ ግን ፍርሃት ነግሶባታል። ምን ነው ሰኒ? አለቻት ሜሮን ሐዘኗን ለመጋራት። ሰናይትም ባዘነ ልብ መከላከያ መቀሌ ሲገባ ሁላችንንም ያርደናል አይደል? አለቻት ሜሮን እንደነገጠች። ማን ነው እንደዚህ ያለሽ? ሰናይት። ዛፉ። ዛፉ የሰናይት እናት ናት። ሜሮንም ቀበል አድርጋ ሰኒ መከላከያ እንደዚህ አያደርግም አይዞሽ እሺ በማለት አረጋግታት ወደ ቤቷ ሄደች። ሜሮን ወደ ግቢ ስትገባ ቃል አቀባያችን የዕለቱን ማብራሪያን መስጠት ጀምራለች። ቃል አቀባያችን ብዙ ጊዜ እንደታዘብኳት አብዛኛው ወሬዋ አማራን ማዕከል ያደረገ ቢሆንም የዛሬው ንግግሯ ግን ይበልጥ አማራዊ ሆኗል። የአማራ ክልል ፕሬዚዳንት የተናገረውን ሰማችሁ? ልዩ ኃይላችን ትግራይን ከተቆጣጠረ በኋላ ፊታችንን ወደ አሰብና ምጽዋ እናዙራለን ብሏል። ለዚህም ዓላማው 50 ሺህ የአማራ ሰራዊት በዛላንበሳ አስሯል። አማራ ግን አንድ የተሸወደው ነገር ምን እንደሆነ ታውቃላችሁ? መከላከያ በፍጹም ማገዝ አልነበረበትም። ምክንያቱም ብልጽግና ትግራይን ካጠፋ በኋላ አማራንም ያጠፋና ኦሮሞን ብቻ የማስቀረት ድብቅ ዓላማ አለው ስትል ደሰኮረች የማያልቅባት የግቢያችን ቃል አቀባይ።